የሰላም ሚኒስቴርና ተጠሪ ተቋማት ኃላፊዎች የሸገር ፕሮጀክትና የእንጦጦ ፓርክን በጎበኙበት ወቅት ፕሮጀክቱ በአፋጣኝ መከናወኑን አድንቀዋል። በቁርጠኝነት መስራት ከተቻለ ማንኛውንም ስራዎች ማሳካት እንደሚቻልም ማሳያ ነው ብለዋል። ከለውጡ በኋላ የተፈጠሩ ትሩፋቶች የተገነቡ ፕሮጀክቶች ህዳሴ ግድብንም ጨምሮ ሌሎች ተአምራዊ ፕሮጀክቶችንም ማየት ይቻላል። ምክንያቱም ለውጡ ምንም ይዞ አልመጣም ብሎ ፕሮፓጋንዳ ለምነዙት ሂዱና እዩ ተጨባጭ ላይ ያለው መሬት ላይ ያለውን አይቶ ማመን የሚያስችል ፕሮጀክቶች ተቀርጾ በየአካባቢው እየተሰሩ ያሉ ስራዎች እጅግ በጣም አስደናቂ ነው። ሁለተኛ አባይ ነው ይሄ። ስለዚህ በጣም ደስ ብሎናል። ለካ ከዚህ በኋላ ብዙ አባዮች እናፈራለን የሚል ሀሳብ ነው ያለን። ለውጡ የገባውም ያልገባውም የተተራመሰ ባለበት ሰዓት እንዲህ አይነት ሪማርኬብል የሆነ አስደናቂ የሆነ ስራ መስራቱ እኔ በቃ እድለኛ ነኝ እና ኢትዮጵያን እንደገና እንደወዳት እያደረገኝ ነው እና እጅግ በጣም ደስተኛ ነኝ። በዚህ አጋጣሚ ክቡር ዶክተር አብይ አህመድ ጠቅላይ ሚኒስትራችንን ላመሰግን ወዳለሁ። ሁላችንም የዚህ ራዕይ ተከታይ መሆን አለብን። ሰው ግን ከሰራ እውነት የሚሆን ነው ያየሁት ዛሬ። እንጦጦ በቅርብ ጊዜ እንደዛ ይሆናል ብዬ አልገመትኩም። በጣም ከጠበቅኩት በላይ ሲኖር በጣም ደስተኛ ነኝ። ኢትዮጵያ ትንሹ ኢትዮጵያ በእንትን ፓርክ ሸገር ፓርክ ውስጥ አየሁት። የሰላም ሚኒስቴርና የተጠሪ ተቋማት ሰራተኞች ሰላም ለአንድ ወገን ብቻ የሚተው ባለመሆኑ ለሰላም መረጋገጥ ሁሉም በጋራ ሊሰራ ይገባልም ብለዋል። እንደዚህ ጋር ስታስብ ኢትዮጵያ አይኔ ናት ብለህ ስታስብ ውስጥህ ሰላም ያገኛል፣ ከጎረቤት ጋር ሰላም ታገኛለህ። ሰላም ካለ ህዝቡ ለሰላም ቦታ ከሰጠ ተባብሮ ከሰራ ምንመኘው ልማት በቅርባችን እንዳለ ልናሳካ እንደምንችል አሁን ያለው ትውልድ ማየት እንደምችል የማረጋገጫ ነው። የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል በበኩላቸው እየተከናወኑ ያሉ ፕሮጀክቶች ትልቅ ሀገራዊ ትርጉም ያላቸው መሆኑን ገልጸዋል። ብሔራዊ መግባባት ላይ እንደሚሰራ ተቋም እንደዚህ አይነት ቦታዎች መስፋፋታቸው ለምንሰራቸው ለእንደዚህ አይነት አእምሮ ላይ ስነ ልቦና ላይ ለሚሰሩ ስራዎች ትልቅ ትርጉም አላቸውና ለኛ እንደ አንድ ጠቃሚ ጉዳይ ወሳኝ ጉዳይ አድርገን ነው ያየነውና ከፕሮጀክት በላይ የሆነ እሳቤ ያለው ነው። አመራሮቹ ከጉብኝቱ በኋላም በእንጦጦ ፓርክ ያረንጓዴ አሻራ የችግኝ ተከላ አካሂደዋል።